ሰላም ሰላም፣ ጤና ይስጥልኝ። እስኪ ከመሸ ከረፈደ በኋላ ነው የገባሁት። አንዴ ገባ ገባ በሉና እስኪ ገባ ገባ በሉ። ሼርም አድርጉት፣ ሼር አድርጉት፣ ሼር አድርጉት፣ ወደ የግሩፕ ሼር አድርጉት። በጣም እጅግ የሆነ አጸያፊ ነገር ነው እያየን ያለ ነው። አዎ በጣም ወሳኝ የሆነ መልእክት ስላለኝ ነው። ልክ ነው ማሪቱ፣ ሌሊት ነው፣ እውነትሽን ነው። ሰላም ብያለሁ ጭስዋ፣ ሰላም ትሪስት፣ ሰላም ብያለሁ ሁላችሁም። ሰላም ሪማን፣ ሰላም ሰናይት፣ ሰላም። ሼር አድርጉት፣ ሼር አድርጉት፣ ሁላችሁም ሼር አድርጉትማ ይሄን ነገር ሁላችሁም። በተለይ በዚህ በስደት በአረብ ሀገር ላይ ያላችሁት ወንድሞች መስማት ያለባችሁ ጉዳይ ነው። ያየሁት ነገር ከአምስት ደቂቃ በፊት ነው፣ ግን ከአምስት ደቂቃ በፊት ነው የግድ ደግሞ በዚህ ሰዓት መግባት አለብን ብዬ ስለገመትኩ ነው። እጅግ በጣም የሚደብር እጅግ በጣም አጸያፊ የሆነ እጅግ በጣም እኔ እንጃ የሆነ እንደዚህ አይነት እህቶቻችን እባካችሁ የራሳችሁን ክብር አታዋርዱ። ክብራችሁን አስጠብቁ። የራሳችሁን ክብር መጠበቅ የምትችሉት እናንተ ራሳችሁ ናችሁ። ከአምስት ደቂቃ በፊት ማን እንደለቀቀው አላውቅም፣ በሶሻል ሚዲያ የተለቀቀ ቪዲዮ አለ። ይህ ኢትዮጵያዊት ናት፣ ልጅቷ ኢትዮጵያዊት ናት። ራቁቷ ወጥታ አረብ ነው እየቀረጻት ያለው፣ ሴት ናት እየቀረጸቻት ያለች አረቤቷ። ምክንያቱ ስትናገር በአረብኛ ነው እየተናገረች ያለችው ማለት ነው። ከኋላ ሁና የምትቀርጽ አረብ አለች። ልጅቷ ሀበሻ ናት፣ ኢትዮጵያዊት ናት። እኔ ቪዲዮውን ላሳያችሁ አልፈልግም በፍጹም። እንዲያውም ይሄንን መልእክቴ የባካችሁ ሼር አድርጉልኝ። እንዲያውም ማን እንደሆነ የለቀቀው በዚህ በሶሻል ሚዲያ ቶሎ በአስቸኳይ መጥፋት አለበት፣ ይህንን ቪዲዮ ሳይባዛ ማለት ነው። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ለምንድን ነው እንደዚህ አይነት ነገር የምትለቁት? ቆይ ምንድን ነው የሚጠቅማችሁ? በዚህ ሶሻል ሚዲያ ላይ እንደዚህ አይነት እህቶች የእህቶቻችን ክብር የሚያዋርድ ነገር መልቀቅ ምንድን ነው? ከየት ነው ያመጣችሁት ቪዲዮውስ? እንዴ አረቧ ከኋላ ሆና እየቀረጸች፣ ልጅቷ ከፊት እየጨፈረች፣ የአማርኛ ሙዚቃ ተከፍቷል። ጡቷ ይሄ እንዳለ ልብሷን አውልቃ እንዳለ ሱሪዋን አውልቃ ፓንቲዋን አውልቃ እየጨፈረች ተመልከቱ። እንግዲህ ይሄንን ቪዲዮ ደግሞ አሁን ከአምስት ደቂቃ በፊት ነው ያየሁት በሶሻል ሚዲያ በዚህ በፌስቡክ። ይቺ ልጅ እኔ በሁለት መንገድ ነው የምወስደው። ይቺ ልጅ ለምን እንደዚህ አደረገች የሚለውን ነገር እኔ አላቅም፣ ፈጣሪ ብቻ ነው የሚያውቀው። ነገር ግን አንዳንድ ኢትዮጵያውያን እህቶቻችን በአረብ ሀገር ላይ የምትኖሩ ምንም ሳታውቁ አረቦች የሆነ ነገር ሊያቀምሷችሁ ይችላሉ፣ አይታወቅም። የሆነ ነገር አቅምሰዋት ሊሆን ይችላል ይቺ ልጅም እንጂ እንደው በራሷ መቼም ወጥታ እንደዚህ ብላ ክብሯን ታዋርዳለች ብዬ አልገምትም በፍጹም። የሆነ እንድትጠቀም ያደረጓት ነገር አለ። በዚህ ሰዓት ደግሞ እራሷን አታውቅም ማለት ነው። ይች ልጅ እንዳለ እኮ በቃ ራቁቷ ወጥታ እኮ ነው፣ ራቁቷ ወጥታ እየደነሰች እኮ ነው ያለችው። ይሄን አይቼ በፍጹም ዝም ማለት አልቻልኩም። ለምንድን ነው እኔ እንጃ። እኔ በልጅቷ ላይ ይሄ ነው ብዬ ልፈርድ አልችልም፣ ምክንያቱም ምንም የማውቀው ተአምር ስለሌለኝ እኔ በሁለት መንገድ ነው የወሰድኩት። አንድም እንዴት ብላ ነው የራሷን ክብር እንደዚህ አረብ እየቀረጻት እንዴት ብላ ነው ራቁቷን ወጥታ እንዳለ ቲሸርቷን አውልቃ ፓንቷን አውልቃ ሱሪዋን አውልቃ እንዴት ብላ ነው የምትጨፍረው የሚል በጭንቅላቴ ላይ መጥቷል። አንድ ደግሞ ምናልባት ይቺ ልጅ ምንም ነገር ሳታቅ የሆነ አረቦች የሆነ ነገር አቅም ሰዋት ሊሆን ይችላል። የማታውቀውን ነገር በቃ ራሷን ስለማታውቅ ነው እንደዚህ ያደረገችው ብዬ ደግሞ ገመትኩ። ስለዚህ በእሷ ላይ ምንም ነገር ልፈርድ አልችልም። አንድ ፈጣሪ ብቻ ነው የሚያውቀው ማለት ነው። ነገር ግን ይህንን ቪዲዮ በሶሻል ሚዲያ የምትለቁ ሰዎች ግን የእውነት በጣም በጣም ሲበዛ የጭንቅላት ድሃዎችና ባዶ ሰዎች ናችሁ። ቆይ ምንድን ነው የምታተርፉት? በፍጹም ከዚህ ነገር ሰው እንዲማርበት እንዳትሉኝ። ለምን ምንድን ነው ከዚህ ሰው የሚማረው? ምንድን ነው የሚማረው ሰው? ይህንን ቪዲዮ አውጥታችሁ የኢትዮጵያውያን እህቶቻችንን እንደዚህ አይነት የረከሰ አይነት ነገር በሶሻል ሚዲያ ማውጣት፣ አሁን እንግዲህ ይህንን ቪዲዮ እያንዳንዱን ዓለም ይቀባበለዋል ማለት ነው። እስኪ ተመልከቱ። ምንድን ነው አሁን ይሄ? ምንድን ነው እንደዚህ አይነት በጣም አጸያፊ የሆኑ ቪዲዮዎችን እባካችሁ በሶሻል ሚዲያ አትልቀቁ። ይህ ስማችን እየጠፋ ነው ያለው ኢትዮጵያውያን እየተባለ የእህቶቻችን አሁን አረብ ሀገር። እባካችሁ ፕሊስ፣ እንዴት ነው እህት የላችሁም እንዴ?
ቆይናት የላችሁ? ለምንድን ነው እንደዚህ አይነት ነገር ባለጌ የሆነ አጸያፊ ለማየት የሚዘገንን? የእውነትን ያልጨረስኩትን ቪዲዮ ራሱ በጣም ነው የሆነ በጣም ነው እንትን ያልኩት። ፕሊስ አሁንም ይሄንን ቪዲዮ የለቀቃችሁ ልጆች አላችሁ፣ በግሩፕ እያሳያችሁ ነበር፣ የለቀቃችሁት በግሩፕ ነው። ይሄንን ቪዲዮ ባስቸኳይ ዲሌት አድርጉት። ይሄንን ቪዲዮ ሳይባዛ ማለት ነው። አሁን ሌሊት ነው። በዚህ ሰዓት ላይ ብዙ ሰዎች ኦንላይን አይገኙም፣ ብዙ ሰው አያየውም። ነገር ግን ብዙ ሰው ሳያየውና ሳይቀበለው ይሄንን ቪዲዮ እባካችሁ በፈጣሪ ሆንባችሁ ዲሌት አድርጉት። ፕሊስ ዲሌት አድርጉት። ምንድን ነው የምንጠቀመው ከዚህ? ራሳችንን እያረከስን ያለ ነው። የሀገራችንን ስም በከንቱ እናጠፋለን። የእህቶቻችን እንግዲህ እንደ አጀንዳ ተወስዶ እንግዲህ ይህን ሁለት ሶስት ቀን እንግዲህ ቪዲዮውን ከተባዛ የአረብ ሀገር ሴት እየተባለ ደግሞ ሊጮህ ነው ማለት ነው። ራሳችን ነው እያዋረድን ያለ ነው ማንኛውም ሴት። ሌላው ደግሞ የግሩፕ የአንዳንድ ግሩፖች የግሩፑ ባለቤት የሆናችሁ ሰዎች ደግሞ ይሄንን ቪዲዮ የተለቀቀበት ተከታትላችሁ ብታጠፉት ደስ ይለኛል። ምክንያቱ ከዚህ ቪዲዮ ምንም የምንጠቀመውም ሆነ የምንማረው ነገር የለም። በእውነት በእውነት ፈጣሪ ምስክሬ ነው። ይቺ ልጅ ራስዋን አውቃ እንደዚህ ሰውነቷን ገላልጣ ወጥታለች ብዬ አላምንም። እኔ በፍጹም አላምንም። ግን የሆነ የማታውቀውን ነገር ያቀመሷት ነገር አለ። ራስዋን ስታ ራቁቷ እንድትወጣ ልብሷን እንድታወልቅ ያደረጉት ነገር አለ። ይሄ ሆን ተብሎ የተሰራ ስራ ነው። ምክንያቱ አረቧ ከኋላ ሁና ልብስሽን አውልቂ ልብስሽን አውልቅ ብላት እንዳለ ጡቷን እያሳየች እንደዚህ አድርጋ አውጥታ ቲሸርቷን ሙሉ ሱሪዋ እንዳለ የውስጥ ልብሷን አውልቃስ በአማርኛ ስትጨፍር ነበር። ቪዲዮ በጣም የሚያስጠላ ቪዲዮ ነው። ፕሊስ ፕሊስ እባካችሁ አጥፉት፣ ቪዲዮውን አጥፉት። ቪዲዮውን እኔ ላሳያችሁ አልፈልግም፣ እንዲታይም አልፈልግም በፍጹም። ግን ነገ ከነገ ወዲያ ደግሞ ይሄንን በሶሻል ሚዲያው እንዳለ ፌስቡክ ይጮሃል፣ ሰው ይቀባበለዋል። በቃ የአረብ ሀገር ሴት የአረብ ሀገር ሴት ሸርሙጣ ምናምን ምናምን እየተባለ ደግሞ ሊባዛ ነው እንዳለ። ኢትዮጵያውያን ርካሾች ልንባል ነው እንጂ ምንም ከዚህ የምናተርፈው አንድም ነገር የለም። ስለዚህ እባካችሁ ይሄንን ቪዲዮ አጥፉት አጥፉት፣ ጥሩ አይደለም። ምናልባት ደግሞ ልጅቷ ምናልባት ሆን ብለው አረቦች የሆነ ነገር አቅምሰዋት መጥፎ ነገር አድርጋ ከሆነ ወደ ራሷ በተመለሰችበት ሰዓት ይሄንን ቪዲዮ ብታይ እግዚአብሔር አምላክ ምስክሬ ነው ራሷ ታጠፋለች። እመኑኝ፣ ይሄ ግልጽ ነው። ወደ ራሷ ተመልሳ በሰዎች የሆነ ነገር አቅም ሰዋት በዛ መልኩ ከሆነ ይሄን ቪዲዮ የተሰራው፣ እቺ ልጅ ወደ ራሷ ስትመለስ፣ ዛሬ ምንም ራሷን አታውቅም፣ ወደ ራሷ ስትመለስ ነገ ጠዋት ግን ራሷን ትገድላለች፣ ራሷን ታጠፋለች። ምክንያቱ በጣም የሚያስጠላ አይደለም፣ ለራሷ ለሰው እንኳን የሚያስጠላ ቪዲዮ ስለሆነ ማለት ነው። ስለዚህ አንድም እቺን እህታችን ነገ ህይወቷን ራሷ በራሷ ህይወቷን እንድታጠፋ ምክንያት እየሆን ነው እኛ። ሁለትም የሀገራችን ስም እያበላሸን ነው፣ በከንቱ እያስጠራን ነው፣ የሀገራችን ስም እያበላሸን ነው። ሶስተኛው የመላው እህቶቻችን አንገታቸው ደፍተው የሚሰሩ እህቶቻችንም ስም እያጠፋን ያለ ነው። ምንም የምንጠቀመው ምንም አይነት ነገር የለም ከዚህ ቪዲዮ። ይህንን ልል ነው በዚህ ሰዓት የገባሁት። ቪዲዮን ያዩት ከአምስት ደቂቃ በፊት ነው። ይህንን ቪዲዮ ደግሞ እባካችሁ ሁላችሁም እዚህ ያላችሁ ሼር አድርጉት። ምክንያቱ የሰሙ ሰዎች የግሩፖች የፌስቡክ ግሩፖች ባለቤትም ካሉ ይህንን ነገር ሰምተው አድሚኖችም ካሉ ቪዲዮውን እንዲያጠፉልን ማለት ነው። ይህንን መልእክት ለሁሉም አድርሱ። እችን ለማለት ነው የገባሁት፣ አጭር ነገር ለማስተላለፍ ነው የገባሁት። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ።